በህይወቱ ለመጀመሪያ ጊዜ በአውሮፕላን የተሳፈረ ሰውዬ የበረራ አስተናጋጇ በሰጠችው ጥቆማ መሰረት የአውሮፕላኑ መጸዳጃ ቤት ውስጥ መጠቀም ይጀምራል። ታዲያ በመሃል አንዲት ቀይ ማብሪያና ማጥፊያ የምትመስል ነገር ያይና ነካ ያደርጋታል። በዚህ ቅጽበት አውሮፕላኑ በኃይል መንገጫ ገጭና ወደ ጎን ማጋደል ይጀምራል። ሰውየውም ደንግጦ ወይኔ ሳላውቅ የማይነካ ነገር ነክቼ ህዝብ ጨረስኩኝ ብሎ በነካት ቀይ ነገር ይጸጸታል። ከጥቂት ቆይታ በኋላ ግን መንገጫ ገጩ ይቆምና ጨርሶ ከመጸዳጃ ቤት ይወጣል። ሁሉም ሰው አንተም ማስረባ ጨረሰህ ነበርኩ ብሎ ይጮህብኛል ብሎ ቢጠብቅም ዞር ብሎ ያየው ሰው እንኳን አልነበረም። መቀመጫው ላይ እንደደረሰ ማጠገቡ የተቀመጠውን ሰው ቀስና ስቅቅ ብሎ ይቅርታ ወንድሜ የማይነካ ነገር ነክቼ እኮ ጨርሻችሁ ነበር አይደል ይሏል። ሰውየውም አረ በፍጹም እንደዛ እንዳታስብ፣ ይህን ያህል ጥንቃቄ የሚፈልጉ ነገሮች እኮ መጸዳጃ ቤት ውስጥ አይደረጉም። ካፒቴኑ ያለበት ክፍል ውስጥ ነው ያሉት። በአጋጣሚ ትንሽ የአየሩ ሁኔታ አስቸጋሪ ስለሆነ ነው አውሮፕላኑ የተንገጫገጨው ይለዋል። ብዙ ጊዜ ሰዎች እንደዚህ ያስባሉ። የሆነች ነገር ነክተው ህይወትህን የሚያንገጫግጩና መጨረሻህን የሚወስኑ ይመስላችኋል። የረሱት ነገር ቢኖር ይህን ያክል ጥንቃቄ የሚፈልገው ነገር እነሱ አጠገብ ሳይሆን የህይወትህ ካፒቴን ጋር እንዳለ ነው። እንደዛማ ባይሆን ኖሮ ቀዩን ነገር እየተቀጠቁ ህይወታችንን መንገጫገጭ ብቻ ያደርጉት ነበር። ምስጋና ለካፒቴኑ ይሁንና እንዲህ አይነት ጥንቃቄ የሚፈልጉ ነገሮችን በእርሱ እጅ ብቻ እንዲገኙ አድርጓቸዋል። ዋና ነገር ያለው እኔና ፈጣሪ ጋር ነው በማለት በእረፍት እንኑር። ሰማያዊ ጥበብ በጆሮ አይሰማም፣ እምነት በአይን አይታይም። ሁሉንም ክብርና ምስጋና የፈጠረን ውሰድ።